ምን ያደረክ ነበር እንዴት ነህ? ምንም እንዲሁ ተቀምጬ ነበርና እና እንዴት ነበር? ጥሩ ነበር? እንግዲህ ሰዎቹ በተይ በጣም ነው ደስ የሚሉት። በሌላ አነጋገር እናትና አባቷ በጣም ደስ የሚሉ ሰዎች ናቸው። ተወዳቸዋል። አዎ እንደዛ ይመስላሉ። እንደዛ ይመስላሉ ስትላባይ ምን ለማለት ነው? ማህበራዊ ድረገጽ ላይ እያየኋቸው ነበር ቶልጋ። የምን ማህበራዊ ድረገጽ ነው? ታውቃለህ ሰሊን እህት ፎቶዎችን ማህበራዊ ድረገጽ ላይ እንድትለቃቸው አንተ ፈቅደላታል። ወይ ጉድ! ከሁለት ሺህ ሰዎች በላይ ተውታል። ቀልድ ነው እንዴ? ምን ነው? ምን ተፈጠረ ማሪ? ሄሎ ማሪ፣ ተኝተሻል እንዴ? አይ አልተኛውም፣ ችግር የለውም። የተፈጠረ ነገር አለ እንዴ? ቀደም ትዝት ካለች ሴራ ራስ ላይ ፎቶ አንስታ ነበርና ማህበራዊ ድረገጽ ላይ ለቃቸዋለች መሰለኝ። ምን አልከኝ? ፎቶ ለቃ ነበር? ታውቂያለሽ፣ ግን በየነ መረብ ላይ ስትለቀው ወደ መጽሔት ወይም ደግሞ ጋዜጣ ላይ ይታተማል። ያ ደግሞ መጽሔት ላይ እንዲወጣ ያደርገዋል። ከዛ ብዙ ወረኛ ሰዎች እንዲሰሙት ያደርጋል። ከዛ ታዝኛለሽ። አሁን ፎቶዎቹ ማጥፋት ትችላለች? እሺ አሁን የሚደረገው ነገር አደርጋለሁ። እሺ እሺ፣ አመሰግናለሁ። በቃ ደውላለሁ። ቻው። አምስት ሺህ አዲስ ተከታዮች አገኘሁ ሴሊን፣ 5000 አዲስ ተከታይ በአንድ ጊዜ አገኘሁ። ይሄ የእውነት ነው ግን? ሴራ ግን ምን አስበሽ ነው እነዚህን ፎቶዎች የለቀቅሻቸው? ምን ችግር አለው ደግሞ? ምን ችግር አለው ማለት ምን ማለት ነው? ይህን ስታደርጊ ከቶልጋ ፍቃድ አግኝተሻል? ለምንድን ነው ፍቃድ የምጠይቀው? ልጁ እኮ ማታ ከኛ ጋር ራት ሲበላ ነበር። ምን ማለት ነው ለምንድን ነው ፍቃድ የምጠይቀው ማለት? አሁን ምን ማለት ነው? እኔ አላጠፋቸው። ሴራ አጥፊያቸው። ማጥፋት አልችልም፣ ብዙ ሰዎች አይተውታል። እኮ አላጠፋም። ሴራ አሁኑን ማጥፋት አለብን። ላጠፋው አልችልም። 5000 አዲስ ተከታዮችን አግኝቻለሁ። ጭራሽ አላጠፋውም። አይሆንም ሴሊን። ሴትዮ ልታሳብጂ ነው እንዴ? አላጠፋቸውም ሴሊን። አምጪው ብዬሽ አላጠፋውም አልኩሽ። አምጪው እባክሽ፣ ዞር በይልኝ። አንቺ ምን ሆነሽ? አላጥፊ እያልኩሽ እኮ። ምን አጠፋው ሰሊን? ፎቶ እኮ ነው የለቀቁት። ምን አደረግ? በእውነት በጥፊ ነው የሚልሽ። አንቺ ላጥፋው ሰሊን፣ እባክሽ አቁሚ። እናንተ ልጆች ምንድን ነው? ቆይ ምንድን ነው የምትሰሩት? ታጠፊያለሽ ብዬሻለሁ። አምጪው፣ ታጠፊያለሽ። አላጠፋውም አልኩሽ እኮ፣ አላጠፋውም። በቃ ምንድን ነው ነገሩ? በጣም ነው የምታበሳጭው። እሺ ሴ አጥፍቼዋለሁ። በቃ ይሄን የፈለግሽው አይደል? ደስ አለሽ? ቆይ ምንድን ነው የተፈጠረው? እሺ በቃ አታልቅሽ፣ አታልቅሽ። ምን ተፈጠረ? ቶልጋ ካሲፎግሉ እነዚህ ፎቶዎች ላይ ከኛ ጋር መታየት አልፈለገም ልበል? አልገባኝም። ከኛ ጋር ምን ያገናኘዋል? ቶልጋ ሰሊን ጋር ደውሎ ፎቶዎቹ መጥፋት አለባቸው ብሏታል። ይሄን በማለቱ ጥፋት የለበትም። እኛ እናዝናለን ኔስሊ። አልተናገርክም እንዳትይኝ። ሰሊን ልቧ ይሰበራል እና እኛም እናዝናለን። ኦዛን ከዚህ ዞር በል እያልኩ ነው። በጣም ነው የምወድሽ። ከማንም እና ከምንም በላይ ወድሻለሁ።
መቼም ማላደርገው ነገር የለም። ቆይ እንድታምኚኝ ምን ማድረግ አለብኝ? ዘሊስ ይቅርበኝ ብዬ ጽሑፉን በአውሮፕላን እያበረርኩ ላሳይሽ? ከሆነም አደርገዋለሁ። ውቅያኖስን እየዋኘው ልሻገርልሽ እሳት ላይ ይራመዳለሁ። እባክሽ ውዴ እንድታምኚኝ ይፈልጋለሁ። ዝም ብዬ እዚህ ተቀምጬ ይቅርስ ከምትኝ ድረስ ጠብቅሻለሁ። ከዚህ ተነስቼ የትም አልሄድም ዘሊስ። ዘሊስ ያፈርኩኝ ነው። እሺ እይ፣ ሰዎች እያለፉ ነው፣ በር ላይ ቆም ያዩኛል። ኧረ ይደብራል ዘሊስ። ቢያንስ በሩን እንኳን አትከፍችልኝም? አንድ ወንድ ብሩ አለ ቁጭ ብሎ እየለመነ ነው ያሉ ሰዎች ማውራት እንዳይጀምሩ። እባክሽ በሩን ክፈችው ዘሊስ። ሳቅሽብኝ አይደለ? አረ ዘሊስ፣ እኔ አንቺን ማጣት አልፈልግም። እባክሽ ዘሊስ፣ ከልቤ ነው። ምን ያህል እንደምወድሽ እባክሽ የምልሽን እመኚ። ሄሎ ስማ፣ እናትህ ፍለጋዋን ጀምራለች። መቼም በዋናው ስልክ አይደለም የምትደውሉ አይደል? አይ ሌላ መስመር አለኝ። ስለዚህኛው አታውቅም፣ ቁጥሩ ድብቅ ነው። በነገራችን ላይ የሰርጉን ፕሮግራም በሙሉ ነው ያዘጋጃለሁ፣ አታስብ። ሁሉንም ለኔቱ። እሺ ኤርካን፣ ዝም ብለህ አዳምጠኝ። ቶሎ ማለት አለብን፣ ብዙ ጊዜ የለንም። እሺ አንተ ደግሞ ስማ፣ እንዴት ነው እኔ የማታምነኝ? አንተ ብቻ ተረጋጋ። እሺ ረጋ በል። ሁሉንም ነገር ለኔቱ፣ በእኔ መተማመን ትችላለህ። አመሰግናለሁ። ከዚህ ቀደም እንደነገርኩ እማዬ እንዳታውቅ። እሺ ችግር የለም አታስብ። በል መሄዴ ነው። አሁን ግን ምስክርነት ልሰጥ ነው። አመሰግናለሁ። እንዴት አደርሽ አክስቴ? መዋላ እንዴት አደርክ ኤርካን? በቃ ኤፌ መሄድ ትችላለህ። እሺ አዲስ ነገር አለ? ብሔራም አልደወለም አይደል? አይ በጭራሽ አልደወለም። ለስራም እንኳን አልደወለም። በእውነት አክስቴ መዋላ፣ የማውቃቸውን ጓደኞቹን በሙሉ አናግሬ ነበር። ማንም ሰው ምንም አያውቅም። ውጭ ሀገር ሄደው ይሆናል። ምን እያደረጉ ይሆን? አይ እዚህ ናቸው፣ እሱን እርግጠኛ ነኝ። እዛ መዝናኛው ቦታ ላይ ያለው ቤት ጋር ይሆኑ እንዴ? ሁሉም ቦታ አስፈልጊያቸዋለሁ። ዱስቼ ያለው እርሻ ቤት፣ ቤቤክ ያለው ቤት፣ ሁሉም ቦታ። ከዚያ ጋር አልወጡም። እዛ እንደማስፈልጋቸው ያውቃሉ። ስለዚህ በጭራሽ ወደዛ አይሄድም። አክስቴ መዋላ፣ የሆነ ነገር ልጠይቅሽ። አሁን ብሔራምን ማግኘት ካልቻል እና ከተጋቡ ምን ልታደርጊ? እስኪ ንገሪ። ኤርካን ስማ ልጄ፣ የትም ሄደው ሊሆን ይችላል ብለህ የምታስብበት ቦታ ከመጣል ደውልልኝ። እሺ ልጠብቅህ። ትደውልልኛለህ አይደል? አዎ አክስቴ፣ አዎ እደውልልሻለሁ። ምንም አታስቢ። በቃ በኋላ እንገናኛለን። ወይዘሮ መዋላ እንዴት ነሽ? አዲስ ነገር አለ? አይ የለም፣ ግን አይዞሽ እናገኛቸዋለን። በሁሉም አቅጣጫ ነው የምንከባቸው። በዛ ቢባል ዛሬ ማታ የት እንዳሉ እናውቃለን። አንቺ ብቻ ተረጋጊ፣ እስከምደውልልሽ ብቻ ጠብቂ፣ እናገኛቸዋለን።
እሺ ግን ዛሬ ማታ የት እንዳሉ እንደምናረጋግጥ እርግጠኛ ነሽ አይደል? አዎ አዎ ወደ ማታ አካባቢ ደውልልሻለሁ። እሺ አመሰግናለሁ። እጠብቅሻለሁ በቃ። እሺ አንቁላሉ በጣም ደስ ይላል። አንተም ትፈልጋለህ እንዴ? ልስጥ ሞክረው። እስቲ ልሞክር። አንቀጽ አቤት ማሪ እንዴት ነህ? ምን ያደረክ ነው? ቤት ነህ እንዴ? አይ ቤት አይደለም ከአባቴ ጋር ቁርስ እየበላሁ ነው። አንቺ ምን ያደረክሽ ነው? ብትመጪ ደስ ይለኛል። አይ አሁን አልችልም ከቤተሰቦቼ ጋር ነኝ። ግን አጎቴ ኡልታን ሰላም በልልኝ። እሺ አባዬ ሰላም እያለች ነው። ዊ ሰሊን ነይና ቁርስ ብይ እንጂ። ዊ ደስ ይለኝ ነበር አጎቴ ኡልታን፣ ግን አሁን በጣም ሩቅ ቦታ ነው ያለሁት። እሺ በቃ ወይ ሌላ ጊዜ። እሺ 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 በቃ ደህና ዋሉ። እሺ በቃ እሺ በቃ ቤት ስገባ ደውልሻለሁ። እንገናኛለን። መልካም ቀን። እሺ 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 በቃ ቻው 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 በቃ ደህና ዋይ። ቶልጋ ከዚህ ነገር በኋላ አንተም ሰሊንም በጣም እንደምታዝኑ ታውቃለህ አይደል እንዴ? አባዬ እውነቴን ነው የምልህ፣ ጧት ጧት ስታወራ አንጀት ነው የምትበል። አልገባኝም። ቆይ አሁን ደግሞ የኬት የመጣ ወሬ ነው? ሰሊንን ስለምትወዳት አይደለም ማግባት የምትፈልገው፣ እሱን ማወቅ አለብህ። ሁለታችንም ይህንን እናውቃለን። ለምን ብዬ ነው ቆይ የማልወዳትን ሴት የማገባው? አባዬ ይብድ ነኝ እንዴ? አንተ የቸኮልከው ኦይሉም ከብሔራም ልጅ ስላረገዘች ነው። ስለዚህ ይሄ በቀል ተልኮ ነው? ኦይሉም ከቤራም ጋር ስለሆነች ሰሊንን ላገባት ፈለግኩ? ንገረኝ፣ እንደሱ ነው የምታስበው አይደል? ተሳሳትኩ? አዎ እንደዛ ነው። ወይራውን ፍሬው ሲያስጠላ የወይራውን ፍሬ አትብላ፣ በጣም መጥፎ ነው። አሁን ለምንድን ነው ጨዋታ የምቀየረው? በጭራሽ ወሬውን እየቀየርኩ አይደለም አባዬ። ስለዚህ ስለ ኦይሉም ማውራት የምትፈልግ ከሆነ አሁን መነጋገር እንችላለን። አባዬ እኔ ኦይሉምን ረስቻታለሁ፣ እመነኝ። አሁን ሁሉም ነገር አብቅቷል። ሰሊንን ነው ማገባት። አንተ ደግሞ ትረዳኛል። ቶልጋ በእንዴት እሷን ማግባት ለአንተም ለእሷም ጥሩ አይደለም። ራስህንም ሆነ ሰሊንን ነው የምትጎደው። እሺ እና ከኦይሉም ጋር በሆን ነው የሚሻለው? እየለመንኩሽ ነው ጉዝዴ፣ እባክሽ ልታዳምጭኝ ትችያለሽ? ስሚ ኦይሉም እዚህ ከሆነች ብዙ ሰዓት ሆናት። አሁን ፖሊስ ጋር እንሂድ። አቶ ብሔራም ልጃችንን ጠለፋት እንበል፣ ሄደን እናመልክት። ያቺ ሴትዮ እኮ እስከ ማታ ድረስ አዲስ ዜና ጠብቁ ብላን ነበር። ስለምን ዜና ነው የምናወራው ጉዝዴ? ስለ እሱ እንዴት እርግጠኛ መሆን እንችላለን? ቆይ ማረጋገጫ አለ እንዴ? እኔ ምን አውቃለሁ ታሪክ። ሴትዮዋ እንግዲህ በደንብ እየፈለግናቸው ነው ብላለች። እሺ እሺ በቃ እንደፈለግሽው፣ ግን እስከ ማታ ድረስ ብቻ ነው የምጠብቀው። እኔ ከዚህ በኋላ ትዕግስቱ አይኖረኝ። በሕግ አምላክ ተረጋጋ ተረጋጋ፣ የማይሆን ነገር አናድርግ። እሺ እሺ። ቆይ ግን ቶልጋ የኦይሉምን ጉዳይ እንደጨረስክ እርግጠኛ ነህ? እስኪ ንገረኝ። ታሪክ እኮ ኦይሉን ብሎ ሲያወራ በደንብ ስታዳምጠው ነበር ቶልጋ። ምንድን ነው አባዬ? ታሪክ ስልክ ሲያወራ ነው ያየሁት፣ በቃ ሌላ ነገር የለም። ቆይ ግን ለምን እኔን አታምነኝም? እሱ ታሪክ እኮ ያለፈ ነው፣ ከኦይሉም ጋር ግንኙነት የለን። ማሬ እኔ ተዘጋጅቻለሁ፣ ላግዝሽ እንዴ? አያያያ ጨርሻለሁ። እሺ እነዚህን ልውሰድ። ያንተ ምንድን ያደረከው? ጣልካቸው እንዴ? ማስታወሻዎቹን የምትዩ? በጭራሽ አላደርገውም። እኔ አሁን በአንቺ እጅ የተጻፈ ነገር የምጥል ይመስልሻል? እንዴት ትጥለዋለሁ? እውነቴን ነው። ቆይ አንዴ፣ እንደውም ሁሉንም በልቤ ይዣቸዋለሁ። ላሳይሽ ራሱ እችላለሁ። እዚህ ነው፣ ታገሽኝ። ቆይ የት ነው? ግን እኮ ልብ በዛ በኩል አይደለም። እስኪ ልቤን አትስበሪው፣ ልቤን አትስበሪው። እኔ ልብህን እየሰበርኩት አይደለም። በለው አሁን አፈርኩ። የምሬ ነው። ከአንቺ ጋር ነገሮች ጥሩ ካልሆኑ የምሆነው ይጠፋኛል። መተኛት አልችልም፣ አልነሳም፣ ምንም ነገር ለማድረግ እንኳን አልችልም። እየኖር ሁሉ አይመስለኝም። አሁን ግን ስለታረቅን አብረን ስለሆነን በጣም ደስ ብሎኛል። የኔ ፍቅር በጣም ነው የምወድሽ። እኔም በጣም ደስ ብሎኛል።
ደህና ነሽ? ሁሉ ሰላም ነው? እንግዲህ ገና መታረቃችን ነው። እሺ? እናት ግን መቼም ቢሆን እሺ ብላ ተቀበለን። በቤተሰቦቻችን ምክንያት ሁሌም ትጣላለች። እሺ ልጅ ነገር አታውሪ። እናቴ እኮ በጭራሽ አጣላሽ። እንደውም አንቺ ላይ ያደረገችው ነገር አግባብ እንዳልሆነ አምናለች። ይቅርታ ብላለች። እውነትህ ነው እንዴ? አዎ፣ አንቺ ደስ ይቅርታ ጠየቅሽ። ከዛ ለእቃዎቹ በሙሉ አንቺ ከፈልሽ። ማየም ግን ያደረገችው አግባብ እንዳልሆነ ገባት። ከዛ ይዘሊስ ጥፋት ስላልሆነ ውሰድና መልስላት አለችኝ። ቤት ብትሆኚ ኖሮ እኮ ነግርሽ ነበር፣ ግን አልነበርሽም። መቼ? ቆይ መቼ ነው ቤት የመጣኸው? እንግዲህ ቢሮሽ እጅ ሳጣሽ ቤት ሄድኩኝ። እናትሽ ነበረች የከፈተችልኝ። ገንዘቡን ስጭልኝ ብዬ ለሷ ሰጠዋት። አልነገረችሽም እንዴ? አያያ እሱማ ነግራኛለች ማሪ። ይቅርታ፣ ሌላ ጊዜ የመጣ መስሎኝ ነው፣ ግራ ገብቶኝ ነው። እሱን እኮ ነው የምልሽ፣ ይህንን ነው የምልሽ። ብቻውን መሄድ አለብን። ትክክል ነህ። እሺ ተዘጋጅቻለሁ። እንዳይረፍድብን ደግሞ እኔ ይዘዋለሁ። አምጪ፣ እኔ ቦርሳ። አንዴ ቆይ ልስጋው። እሺ በቃ እንሂድ። ሁሉንም ነገር ይዘሻል አይደል? እሺ በይ፣ ቦርሳውን እንዳትረሺ። እሺ። ሄሎ ወንድሙ ሚት። ዘይነብ እንዴት ነሽ እህቴ? ደህና ነኝ። እንዴት ነህ አንተ? ሰላም ነህ? እኔ ምን ሆናለሁ ብለሽ ነው ዘይነብ? በእውነት እኔ ግራ ገብቶኛል። እንዴት እህቴ በእኔ ትበሳጭብኛለች? ወይዘሮ ጉዝዴ ስለ አንተ አሁን አታስብም፣ ሌላ ችግር ገጥሟታል። ምን ሆነሽ ደግሞ? ምን ተፈጥሮ ነው? ኦይሉም ጠፍታለች። ምን ማለት ነው ኦይሉም ጠፍታለች ማለት? እንዴት ነው የምጠፋው ዘይነብ? ጠፍታለች በቃ ኦሚት። ወይዘሮ ጉዝዴ አሜሪካ ይዛት ልትሄድ ነበር። ለምን? ከብሔራም ልታርቃት ፈልጋ ነው። ልጇን አሜሪካ ሂዳ እንድትወልድ ፈልጋ ነበር። ብቻ ብሔራምን የጠለፋት ነው የሚሉት። ከዚህ ሌላ አዲስ ነገር አልሰማሁም። ሊያገኟት አልቻሉም። ድሩስ ታዲያ ማን ይሆናል? እርግጠኛ ነኝ እሱ ነው የሚሆነው። ስታሳዝን። ውይ የኔ የት ምስኪን፣ ሌላ ጣጣ ትጨምረባት አይደል? ኡፍ። እና አሁን ምንድን ነው የሚደረገው? እየፈለጓት ነው? አዎ፣ የብሔራም እናት ራሱ የዲያርባኪር ሰው ነች። ዘይነብ፣ ያለኝ የኢንተርኔት ጥቅል አሪፍ ነው። ለምንድን ነው 10 ጊዜ እንደዚህ ብላችሁ የምደውሉልኝ? እኔ አልቀይርም። ወይኔ ጉዴ! አምላኬ ሆይ ሲያናድ! እነሱ አይገባቸውም ሰው ጋር ይሄን ያህል ጊዜ መደወል አለባቸው እንዴ? እንዳይደውሉ አድርጊያቸው። በቃ ስልኬን የት ነው ያስቀመጥኩት? ይሄው ሰክተሽው ነበር። በደንብ ማሰብ ሁሉ አቅቶኛል። አንዴ ወዛን ጋር ልደውል። ገና ስለ ኦይሉም አልነገርሽውም እንዴ? አዎ ገና አልነገርኩትም። ምንድን ነው ችግሩ ወይዘሮ ጉዝዴ? እዚህ ዝም ብለን ቁጭ ብለናል። እኛ እንኳን ምንም ማድረግ አንችልም። እና ታዲያ እሷ አምስተርዳም ሆኖ ብነግረው ምን ሊያደርግ ነው? ያው እኔ ተስፋ ቆርጫለሁ። በቃ ወንድሜ፣ አሁን ላጎርስህ ነው። እሺ? አይ በቃኝ ሴዛይ፣ በቅቶኛል። አይ የመጨረሻ ብቻ። ስማ፣ ይሄ ይጠቅማል። አሁን አፍህን ጥረግ። እንካ። ማሽ ሴዛይ። አቤት ወንድሜ። ይሄ ታሪክ ጉዝዴ ጋር በየቀኑ ነው የሚሄደው። ወንድሜ፣ ለምንድን ነው እንደዚህ አይነት ነገር ውስጥ የምትገባው? አንተነ የልብ ድካም የያዘ አሁን ስለ ታሪክ ማውራት ምን ይጠቅማል? እኔ ልብ ድካም ቢይዘኝስ ሞቻለሁ እንዴ? አሁንም እኮ ጆሮዎቼና አእምሮዬ ይሰራሉ። ታሪክ እሱ አካባቢ ለመሆን ሁልጊዜ ምክንያት እየፈለገ ነው አይደል? አዎ ልክ ነህ። ለምን እንደዚህ እንደሚያደርግ ታውቃለህ? ለምንድን ነው የሚያደርገው? ታሪክ የሆነ ችግር አለበት ወንድሜ። ችግር ስላለበት አይደለም፣ ወደ ራሱ ተመልሷል። ወጣት ሴት ስለያዘ ብቻ እሱም ወጣት የሚሆን መስሎት ነበር፣ ግን እንደዛ የሚባል ነገር እንደሌለ ገብቶታል። እና ፈርቷል ሴዛይ። ብቻዬን መሞት አልፈልግም እያለ ነው። ጉዝዴን ወደ ሕይወቱ ለማስመለስ እየሞከረ ነው። መቼም ቢሆን ከጉዝዴ ጋር አይፋቱም። እኔም ብሆን አልተዋትም። እተዋታለሁ እንዴ? ይኸውልህ ወንድሜ፣ ጉዝዴን የመተው ምንም እቅድ የለኝም። ከስንት ዓመት በኋላ ነው ከእሷ ጋር ደስታን የቀመስኩት። መቼም አልተዋትም። ኦዚ
መጥቻለሁ ወንድሜ ሰላም ነው ዘሊስ እንኳን ደህና መጣሽ አመሰግናለሁ አምጪ እኔ ለያዝልሽ ችግር የለውም ወንድሜ አይ አይ ስጡኝ ስጡኝ እና ምንድነው ነገሩ እንዴት ነበር አሪፍ ነበር እኔ ደክሞኝ ነበር ሁላችንም ደክሞናል ምንድነው የበላችሁት ነገሩኝ እስኪ ገና አንድ ቀን እኮ ነው ብዙም ነገር ለማድረግ አልቻለም ጥሩ ቦታ መሄድ ነበረባችሁ ሰውዬ ለስራ ነው የሄድኩት እኮ ለስራ ለመዝናናት አይደለም በልን እንጂ ክፍት ነው ክፍት ነው ወንድሜ አይሆንም እዛ ሄደህ ወንዴል ፓርክና ዳምስኩዌርን አላየህም እንዴ በእውነት አይሆንም ማየት ነበረብህ ወንድሜ የስራ ጉዞ ነው ማለት አይገባህም እንዴ ምን ሆነሃል ሆቴል ብቻ ነበርን ስማ ከስብሰባው በኋላ ወደ ሆቴል ተመለስን እሺ ምንም ነገር የለም በቃ ቆይ ቫንጓ አልሄዳችሁም ቤተ መዘክር አላለም እንዴ ጊዜ አልነበረንም መስዱ አንድ ቀን ብቻ ነው የቆየነው እኔ በሆን ኖሮ ትንሽ ቆይ ነበር ድሮስ ኦልታን ካሲፎግሉማ ትንሽ አረፍበል በደንብ ዘና በል ማለቱ አይቀርም አይደል ስትዝናና ደስ ይለዋል አይደል እንዴ አዎ ልክ ነው ወይ ፈጣሪ የተፈጠረ ነገር አለ እንዴ? እናቴ ነው ይሉም ሲያርፉ የጽሑፍ መልእክት ሊልኩልኝ ነበር ግን እስካሁን ግን ምንም ነገር የለም። ምናልባት መልእክቱ ልካ ይሆናል እስኪ እዩ። አንድ ቆይ የፈለኩኝ ነው ግን የለም። ከፈለክ ደውልላቸው። ኤልማስ እየደወለች ነው። ሰላም እህቴ ኤልማስ። ማሬ ኦዛን ሰላም። ደህና ነኝ። አምስተርዳም ነበርን ከአውሮፕላን ገና መውረዳችን ነው። አንቺ እንዴት ነሽ? ደህና ነኝ። እኔም አሁን አውሮፕላን ልሳፈር ነው። ነው እንዴ? ወደ ትልቴጂ ነው? ወደ ለንደን ልሄድ ነው። እዛ ትንሽ ቆያለሁ። አሪፍ ነው። በጣም ደስ ይላል። ኦዛን ባለፈው ኢሜይል ከህልኝ ነበር ግን ላነበው አልቻልኩም ነበር። አሁን እየፈለግኩት ነው። የአልማዝ ሰርቲፊኬት ፈልጌ ነበር። እሱን ነው የምትዩ? ወይኔ ምንድን ነው ንገረኝ። ቆይ አንዴ። እሺ እህቴ እያዳመጥኩሽ ነው። ስማ፣ ገንዘብ ወደ ውጭ ሀገር ለማዘዋወር አሪፍ መንገድ ነው። አሁን በደንብ የተለመደ ነገር ነው። ይኸውልህ ምን መሰለህ የሚያደርጉት፣ በከፊል የተመረመሩ አልማዞች ይገዛሉ። ከዛ ከሀሰተኛ አልማዞች ጋር ይቀላቀላሉ። ከዛ የሚወስደው ሰው እንደ አንገት ጌጥ ወይም እንደ ጆሮ ጌጥ ያድርገውና ወደ ውጭ ሀገር ይወስደዋል። እንደዛ ነው። ጉምሩክ ደግሞ የሆነ ሰው ቢያስቆመውም እንኳን ሰርቲፊኬቱ አለው። ስለዚህ ችግር የለውም አይደል? እንደዛ ነው። አዎ ትክክል። ጎበዝ ኦዚ ጎበዝ። እና እነዚህ አልማዞች ወደ አውሮፓ መሄድ ይችላሉ? አይ አውሮፓ መውሰድ ያሰጋል። እንደ ኢንዶኔዥያ እና ማሌዥያ አይነት ሀገሮች ግን ይሄዳል። ግን ምንድን ነው? ምን ተፈጥሮ ነው? በሰላም ነው? አዎ አባቴ እንደዚህ ለማድረግ ይችል ከሆነ ብዬ ነው። ለዛ ነው የጠየኩሽ። ሊሆን ይችላል። ለታሪክ በደንብ ይመቸዋል ብዬ አምናለሁ። ግን አባቴ ወደ ውጭ ሀገር እየወሰደ እንደሆነ ለማረጋገጥ ከፈለግ መጀመሪያ የሚወስድለትን ሰው ማግኘት አለብ። ተላላኪውን? አዎ ተላላኪውን መጀመሪያ አገኘው። ከዛ ያንን ሰው ተከታተል። ከዛ ወደ ውጭ ሀገር ሊወስድለት ሲል አንተ እጅ ከፍንጅ ታስይዘዋለህ። እንደዛ ብቻ ነው የሚያዘው። እሺ እሺ። ኤልማስ አመሰግናለሁ። በጣም ነው የማመሰግነው። ምንም አይደለም ምንም አይደለም። በል እንግዲህ እናተን ሰላም በልልኝ። እልልሻለሁ። በደንብ ነው የምላት። መልካም ቀን። እሺ መልካም ቀን። በጣም ጥሩ ኦዚ። በስተመጨረሻ ኦልታን ካሲፎግሉን ለማስቆም ያስፈልገን መረጃ አለን። በስተመጨረሻ በስተመጨረሻ ልሳካለን። ማሬ ለእህቴ ኤልማስ አባቴ እንደሆነ ነግሬያት ነበር ግን ጉዳዩ የኦልታን ሰውዬው እኮ በህገወጥ መንገድ ገንዘብ ወደ ውጭ ሀገር እየወሰደ ነው። ስሚ፣ እሱን ደግሞ ደርሰንበታል። አሁን በደንብ አተኩር እሺ። ምን እንደሚሆን አላውቅም ግን ለሁሉም ነገር መዘጋጀት አለብን። እሺ ነው። ወንድሙ ሚት ሰላም ነው? ዘይነብ እህቴ ቤት አይደለችም እንዴ? አዎ ወደ ቢሮ ሄዳለች። እሺ እንደዛ ከሆነ ለጥቂት ደቂቃዎች ልግባ። ችግር የለም ና ግባ። አመሰግናለሁ ዘይነብ። ስለ ኦይሉ ማጥስ ነገር ሰምተሻል? ከቤራም ጋር ነው ያለችው? ከሱ ጋር ነች። ብቻውን ሌላ ምን ታደርጋለች? እሱማ እቴሱን ስታሳደው ነበር አይደል እንዴ? ዜና እየጠበቀች ነው። ምን ታድርግ? ሁሉም ሰው አዲስ ነገር እየጠበቀ ነው። ሁላችንም የኦይሉም ነገር አሳስቦናል። በእውነት ነው ማወቅ ፈልጋለሁ ዜና። በእንግዲህ ያው
ቤራ ሞይሩምን ይወደታል ይያስባለሁ። በጣም ይወደታል። በፍጹም አይጎዳትም። አማኝ ምንም ነገር አረጋትም። እሺ አይደል ማለት ምንም አትሆንም። ፈጣሪ ያድርገው። ወንድሙ ሚት የሆነ ነገር ነግራለሁ ግን ተረዳኝ። እሺ ንገርኝ እስኪ። ወይዘሮ ጉዝዴ ቤት ብታገኝ ትናደዳለች አይደል? እሱማ በደንብ ይገባኛል። ይኸውልሽ በጣም ርቦኛል እህቴ። ከጧት ጀምሮ ኬክስ በላ ነበር በጣም ሰልችቶኛል። ለመሆኑ ደህና የሚበላ ነገር አለ? ማለቴ የሆነ ወጥ ነገር ሰርተሻል እንዴ እህቴ? ያንቺ ምግብ በጣም ናፍቆኛል። ታጥበስ ከጨርስ አዘጋጅልሃለሁ። ስሜ አመሰግናለሁ ዜናው። ቆሻሻ ልብስ አምጥቻለሁ። አንዴ ልታጥቢልኝ ትችያለሽ እባክሽ? እስካሁን ማጠቢያ ቤት አላገኘሁም። ችግር የለም አጥብልሃለሁ። አመሰግናለሁ ዜናው ስለ ሁሉም ነገር። እሺ ስሚኝ ዜናው፣ መታጠብ ፈልጌ ነው። መቼም አበዛው አትይኝም አይደል ዜናው? አይ ምንም ችግር የለውም። ሂድና ሻወር ውሰድ። ችግር የለውም እስከዛ ድረስ ምግብ አዘጋጅልሃለሁ። ጣፋጭ ምግብ ትበላለህ። እሺ አንድ አፍታ ገባ ብዬ ነው መውጣው፣ አልቆይም። እሺ ትችላለህ። አመሰግናለሁ ዜናው። ቤት መቆየት አልቻልኩም ሲዛ፣ የማደርገው ነገር ግራ ገብቶኛል። ለዛ ነው እዚህ የመጣሁት። ምናልባት ስራ መስራት ይሻለኝ ይሆናል፣ አለበለዚያ በቃ ማበዴ ነው። ጎበዝ ጉዝዴ፣ የት ነው ያለኸው? ሆስፒታል ነህ እንዴ? እዚህ ነኝ። ወንድም ኑማን እንዴት ነው? ደህና ነው? ወንድም ኑማን ደህና ነው፣ አምላክ ይመስገን። አብሬው ነኝ። ሰላም በልልኝ። ሰላም ብሎሻል። አመሰግናለሁ። ለእኔም ሰላም በልልኝ። ወንድሜ ጉዝዴ ሰላም ብልሃለች። እና አሁንም አዲስ ነገር የለም? እየጠበኩኝ ነው። ዛሬ በእርግጠኝነት እናገኛቸዋለን ብላለች፣ ታሳውቀኛለች። እሱ በጣም ጥሩ ነው። እንግዲህ ሴትዮዋ እንደርስባቸዋለን ብላለች፣ ግን ለእኔም ታሳውቀኛለች። ስለዚህ እየጠበቅኩ ነው ያለሁት። አሁን ላይ የት እንዳሉ ግን አምላክ ብቻ ነው የሚያውቁ። ኦይሉም መገኘቱ አይቀርም፣ አታስቢ። እሺ ጉዝዴ። አመሰግናለሁ። ሴዛይ ስልኩ ልዘጋው ነው። ሴትዮዋ አሁን ልትደውልልኝ ስለምትችል መስመሩን ክፍት ላድርገው። እሺ፣ አዲስ ነገር ስትሰሚ ደውይልኝ። እሺ እሺ፣ አመሰግናለሁ፣ ደውልልሃለሁ። ጉዝዴ አንድ ነገር ልጠይቅሽ ነበር። እስከምደውል ድረስ እዚህ መጠበቅ እችላለሁ? አንቺ የምትፈልጊ ከሆነ ተቀመጥ። አክስቴ ቀንሹ፣ ትንሽ ቀንሹ እባክሽን። እኔም የሆነ ነገር ለማድረግ እየሞከርኩ ነው። አልሰማ ብሎኝ እኮ ነው። የሺም ከፈለግሽ ራስሽን ከፍ አድርጊው። ደግሞ ማዳመጫለሽ አይደል እንዲህ አድርገሽ ስሚ። ለምንድን ነው እኔ ማድረግ ያለብኝ? ትንሽ ብትቀንሹ ምን ትሆኛለሽ? ወይ ይኸው በቃ ቀንሼዋለሁኝ። ደስ ይበልሽ። በጣም አንቺ ግን በጣም አስቸጋሪ ሆነሻል። በጣም አስቸጋሪ። እንዴ ዜሊስ እንኳን ደህና መጣሽ። እንኳን ደህና መጣሽ ማሪ። በጊዜ መጣሽ እኮ። ጥቂት ቀናቶችን የምትቆይ መስሎኝ ነበር። ስሚኝ፣ ከራበሽ ፓስታ በስጎ ሰርተናል። እርጎም ይዤ መጥቻለሁ። እማዬ ኦዛን መጥቶ ነበር አይደል? ምን ኦዛን መጥቶ ነበር? መቼ? እኔ ለስራ ውጭ አገር ሂጄ እያለ። እኔ ኦዛንን አላየሁትም። አንቺ አይተሽዋል እንዴ? እሺ። አይ እማዬ አታናጅኝ እሺ። እዚህ እንደመጣ አውቃለሁ። አናግሮሽ ነበር እና $2000 ሰጥቶሽ ነበር ለእኔ እንድትሰጭኝ። ዜሊስ በእውነት ለእኔ ገንዘብ አልሰጠኝም፣ አልሰጠኝም። እማዬ እባክሽ ተይ፣ አትዋሺ። ከፈለግሽ ደውልለትና ፊት ለፊት ታወሪያለሽ። ተቀብያለሁ። አዎ እሱ በግድ ካልሰጠሁሽ አለ፣ ከዛ ነው የተቀበልኩት። በቃ እና ምን አደረግሽው? የት አለ ገንዘቡ? እዳ ነበረብኝ፣ ቶሎ መክፈል ስለነበረብኝ ነው። በጣም አዝናለሁ። ድሮስ ድሮስ ሌላ ምን ልታደርጊ ትችያለሽ? ሁሌ ዳ እንደገባሽ ነው አንቺ። በቃ ሁሌም መውሰድ መውሰድ ነው አይደል? መቼ ነው የምታቆሚው? ዜሊስ ተይ እንጂ እንደዛ አትበይ። ከገንዘብ እናትሽ አትበልጥብሽም እንዴ? አንቺ ጣልቃ አትግቢ። አንቺ ቢያንስ መናገር ትችይ ነበር። ስሚ ኦዛን መጥቶ ነበር፣ ገንዘብ ሰጥቶኝ እዳ ከፍዬበታለሁ ማለት ትችይ ነበር። ግን ጭራሽ ተዋሻለሽ። ጭራሽ ምንም አልመሰለሽም አይደል? ለልጄ ላስብላት አትይም አይደል? በጣም ራስ ወዳድ ነሽ።
ዜሊ ስባክሽን ከራስሽ ውጪ ለማንም አታስቢም። እውነቴን ነው። አንቺ ራስ ወዳድነሽና ስለዳሽ ብቻ ነው የምታስቢው። ዜሊስ በሕግ አምላክ ባክሽን ተይ። አንቺም እንደሷ ራስ ወዳድነሽ የሽም፣ አንቺም እንደሷ ነሽ የሽም እህቴ። እውነት አሁንስ ሁለታችሁም ስልችት ብላችሁኛል። ስሚ፣ አሁንስ ስድቡ ትንሽ የበዛል መሰለሽም? አክስቴ ዝም ብለን ስንሰደ መስማት አለብን እንዴ? በይን ሂድ፣ መሄዳችን ነው። አዎ እንሂድ። አዎ ጥሩ ሐሳብ ነው፣ አሪፍ ሐሳብ ነው። ሂዱ ብለሽ ብለሽ ደግሞ ልታባረሪን ነው? ዘሊስ የኔ ልጅ የእውነት እያስወጣሽን ያለሽው? አዎ እማዬ፣ እባካችሁ ሂዱልኝ። በይኔ አክስቴ ነይ ነይ፣ አትዘኝሽ፣ በቃ አትዘኝ፣ ነይ እንሂድ በቃ። በጣም ያሳፍራል። በጣም ነው የምታሳፍረው። በእውነት ከቤት አባረረችኝ ማለት ነው? በቃ ከቤት እኮ ነው ያስወጣችኝ። እኔ አላምንም፣ እውነት አላምንም። ልጄ ከቤት አስወጣችኝ እኮ አክስቴ። ልታባረረን እንደነበረ እኮ ግልጽ ነው። እድሉ እስከምታገኝ እየጠበቀች ነበር። ከመጀመሪያውም ጀምሮ እኛን ለማባረር ሰበብ ስትፈልግ ነበር፣ እና አሁን አገኘች። ግን እኮ ልጄ ናት። ምንም ቢሆን እኮ ለእሷ እናቷ ነኝ። አዎ የገንዘብ ጉዳይ ሲሆን እናትነትም አይሰራም። ስለ ገንዘቡ ስትሰማ የፈለግኩት እድል መጣልኝ አለች፣ ከዛ አባረረችን። ወይኔ በጣም ነው የሚያሳዝነው። ተንከባክቤ አሳድጊያት ምን እንዳደረገች ተመልከች። ምንድን ነው? ቆይ ለምንድን ነው እንደዚህ የምታይኝ? ያን ሁላ ገንዘብ ግን ምንድን ነው ያደረግሽው? ምንድን ነው ደግሞ እንዳልሰማሽ የምጠይቅኝ? ቆይ ስነግራት ሰምተሽ የለ እንዴ? እዳ ነበረብኝ እና እሱን ከፈልኩት፣ በቃ አለቀ። ስለዚህ ሙሉውን እዳሽን ነው የከፈልሽበት? እና ሌላ ምን አደርግበታለሁ? ጠበቀው ደውሎልኝ ነበር፣ የማትከፊ ከሆነ አልወክልሽምና እስር ቤት ትገቢያለሽ አለኝ። ስለዚህ እኔ ደግሞ ገንዘቡን ከፈልኩት። ምን ላድርግ አሁን? ገንዘቡን ታዩ፣ ገንዘቡ ጠፍቷል። አሁን ምንድን ነው የማደርገው? ይሽ ማስቢበት። ምንድን ነው የሚውጠን? መንገድ ላይ ዝም ብለን ልንሄድ ነው እንዴ? አምስት ሳንቲምም ሆነ የምንሄድበት ቦታ የለንም እኮ ውዴ። ምንድን ነው የምናደርገው? ስለዚህ በደንብ ብታስብ ይሻላል። ምን እንደምናደርግ አላውቅም። ፈጣሪ ሆይ አንተ እርዳን። የምናድርበት ቦታ እንኳን አለን። የት ነው? በቅርቡ ቤት ስፈልግ ነበር። እዛ እንሂድና እኔ ነይ። ቆይ ለምንድን ነው ቤት የፈለግሽው? ደግሞ መቼ ነው የፈለግሽው? አክስቴ እንግዲህ ዜሊስ ልታባረረ እንደነበረ ግልጽ ነው። ነይ ነይ፣ እንሂድና ቤቱን ላሳይሽ። ነይ እንሂዳ፣ ነይ እንሂድ። በፍጠኝ። እሺ ይከተልሻል። እሺ ሴቶች፣ እንደምታዩት ነው ቤት ውስጥ ያሉት የእንግዳ ክፍሎች እነዚህ ናቸው። ሰፊ ነው፣ ስፋቱ እንኳን አይካድም፣ ግን በጣም ይጨንቃል። ይቅርታ አድርጊልኝ፣ ግን አልገባኝም። ኩሽናው ደግሞ ዘመናዊ አይደለም። አዎ ትንሽ እድሳት ያስፈልጓል። መቤት ቀለምና እድሳት። እሺ ይቅርታ። የሺም እዚህ ልትኖሪ ነው? አክስቴ ከዚህ የተሻለ አማራጭ አለን እንዴ? ለራሳችን ትንሽ ገንዘብ ነው ያለን፣ ስለዚህ ቆጥበን መጠቀም አለብን። እውነትሽን ነው። የምንኖርበትን ማስተካከል አለብን፣ ከዛ የቀረውን ነገር እናስብበታለን። ትክክል ነሽ ውዴ። እና ምን ይመስላችኋል? ቤቱን ትከራያላችሁ? ግዴታ ሆኖብን ነው። እንከራያለን፣ ግን የስድስት ወር ቀድመን መክፈል አንችልም። እስቲ ባለቤቱ ማናገር እንችላለን? ባለቤቱ ጀርመን ነው የሚኖረው፣ ግን የሶስት ወር ክፍያ ለመቀበል ፈቃደኛ ነው። የሶስት ወር ይቀበለናል። በቃ እናናግረውና እንጨርሳለን። ግን ቆይ ስለ ማሳጃው ላናግረው እፈልጋለሁ። ለምን? የምን ማሳጃ ነው? ወይ እሱን ተወው። አንተ ብቻ ባለቤቱን አናግረውና እሱን እንዲተውልን አድርግ።
እዚህ እናድርጋው። እንግዲህ የሆነ ነገር ማለት ፈልጋለሁ። የት ናቸው? እዛ መሆን አለባቸው። ወሰዳቸው። እዛ ጋር ያሉ ቀለሞች ደስ ይላሉ። እዛ ጋር ያሉ ጠረጴዛዎች ጋር ቶሎ በልፍጠን። በእውነት እኔ አሁን ልባቸው ልሰብረው ነው። አንተ ደግሞ በጥቂት ሰዓት ብቻ ነው የቀረው። ጉልካን የምትፈልጊው ነገር አለ እንዴ? አይ የለም ወንድሜ፣ አመሰግናለሁ። ጎበዝ ኤርካን፣ እንኳን ደህና መጣ። በለው ዲቼሊ በለው። ሰላም ነው? ሰላም ነው። ደህና ነኝ። ለመሆኑ ደስ ብሏል? ወንድሜ ምን ሆነሃል? እንዴት ነው ደስ የማይለኝ? በደስታ ልቀልጥ ነው። ሁሉ ነገር ዝግጁ ነው? አንተ ምንድን ያደረግከው? እቃዎቹን አመጣቸው? አዎ አመጣቸው። ከጀርባ ያለውን ወንበር እንዲያወጡ ነገራቸው። እሺ እንዲያወጧቸው ነግራቸዋል። ጉልካን ጉልካን፣ አንዴ እቃ እንዲያወጡ ለእነሱ ንገሪያቸው። የት ነው? እዛ ጀርባ ነው ያለው። ከጀርባ ወንበር እንዲያመጡ ንገሪያቸው። እሺ እሺ። ቤራ ምንም አታስብ። ይኸውልሽ የሚሰበር ነገር ስላለ ይጠንቀቁ። እሺ እሺ እሺ። እነሱ የሚያደርጉትን ያድርጉ። አንተ አዳምጠኝ። አየር መንገድ መኪና ልካል እንዴ? ስማ ረስቸዋለሁ እንዳትል። ወንድሜ እኔ ረሳለሁ ብለህ ነው? ልኬዋለሁ። ስማ ጓደኞቹ ስድስቱ ከዲያር ባኪር ነው የሚመጡት። ለሶቹ አሳፋሪ ነው የሚሆኑ። ጥሩ ጥሩ፣ ሁለት መኪና ልኬያለሁ። በደንብ ተመችቷቸው ይመጣሉ። እሺ ጥሩ። እና እንደዛ ላደርገው። ለኦይሉሙም ጓደኞች መኪና ላዘጋጅ እንዴ? ስማ እነሱ ሊሰበሩ ይችላሉ። ቀስ ብለህ ያዛቸው፣ ቀስ ብለህ። እሺ እያደመጥኬ ነው። ሰምቻለሁ ወንድሜ፣ ይሰማኛል እኮ። የኦይሉም ጓደኞች ረስቻቸው ነበር። እሺ በል በል፣ ይህንን ነገር እንጨርስ። እሺ እንግዲህ ምን ላድርግ? አግዘን ኤርካን የት እንደሄደ አረጋግጠናል። እሺ የት ነው ያለው? ሲሊቭሪ። ሲሊቭሪ ነው? ለምን እዛ ሄደ? እዛ ምን አለ? እዛ ምን አግኝቶ ነው? ቆይ አላውቅም ወይዘሮ መዋላ፣ ግን ኤርካን ደግሞ ጋዜቴፔ ነው ያለው። ጋዜቴፔ? እሺ ጥሩ። የወንድምሴ ማለቴም ቤት ነው፣ እዛ ነው ያሉት። አይ እንዴት እስካሁን ድረስ አልመጣልኝም ነበር። ይቺ ሴትዮ እንዲሁ እያለፋች ነው ጉዝዴ፣ ጊዜያችንን ትፈጃለች። ከልጅዋ ጋር እየተባበረች ነው፣ እርግጠኛ ነኝ። በቃ ወደ ፖሊስ እንሂድ። እኔ ራሴ አገኘዋለሁ። እነሱ ውሸታም ናት። አሁን ፖሊስ ልጠራ። ጥራ። ሄሎ አለቃ፣ ታሪኬ ነርሶ ይባላለሁ። ጠበቃ ነኝ። ክስ መመስረት ፈልጌ ነው። ልጄ ተጠልፋለች። ኦይሉም የነርሶ ተው፣ እየደወለች ነው። አንድ ጊዜ አለቃ፣ ይቅርታ። ሴትዮዋ እየደወለች ነው። ሄሎ እመቤት፣ የልጆቹን ቤት አግኝተናል እና አሁን አድራሻ እየላኩልሽ እየጠበኩኝ ነው። ቶሎ ላኪው። አሁን አድራሻውን ልትልክልኝ ነው? አለቃ፣ አሁን አድራሻውን ልልክልህ ነው። ልጄ እዛ ነው የምትሆነው። አሁን እየላኩ። በል ቶሎ በል ቶሎ በል ቶሎ በል። ሰላም እንዴት ነሽ? እንኳን ደህና መጣ አቶ ሲዛይ። ወይዘሮ ጉዝዴን ፈልጊያት ነበር። ወይዘሮ ጉዝዴ አሁን ወጣች። አሁን ነው የወጣችው? አቶ ታሪክ እዚህ ነበር፣ አብረው ነው የወጡት። ከአቶ ታሪክ ጋር? መቼ ነው የወጡት? ከአንድ ሰዓት በፊት።
አንተ የከናን ታሂ ልጅ በህራም ዲቻሊ ኦይሉም የነርሶይን ለማግባት ፈቃደኛ ነህ? አዎ። አንቺስ የታሪክ የነርሶይ ልጅ ኦይሉም የነርሶይ የከናን ታሂርን ልጅ በህራም ዲቻሊ በገዛ ፍቃድሽና በፍላጎትሽ ለማግባት ፍቃደኛ ነሽ? አይ አይደለችም።